ዋው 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 በዛሬው ነው በመረቅነው ምርጥ ፊልም ላይ ሲያዝናናን የነበረው ዝነኛው አርቲስት ወሰን የለህ ወደ መድረክ ወጥታ የለም ዴ አረሸብ አርቲስት ወሰን የለህ ሞራል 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 ያሳብ ሞራል የፊልሞቻችን ድምቀት አርቲስት ወሰን የለህ ሞራል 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 ዶክተር በላይነህ መኩሪያ በዛሬ ምሽት ለረጅም አመታት የደከሙበትን እጅግ ጠቃሚ የሆነው መጽሐፍ በማስመረቆ እንኳን ደስ አለው ትላለህ። ከመዋጋሮት የተበረከተ ስጦታ ነው። እንኳን ደስ አለው። ስንት መመስገን ያለባችሁ ሰዎች ይያሉ። አንተ አናም ብቻ ታመሰግናል? እና ማን ላመስግን? ዳይሬክተሩስ? እኛ አራዳት ሆነችሁ ብንነስ እርስ በርስ መመሰጋገን እኮ የኢንተርቪው አንድ ህግ መስጋና ላይ አንተን ስም ይጠቀስኩት። አሌክስ ስላመሰገገ በጣም ነው ማመሰግነሽ። ግን ይሄን ፊልም ያስጨረሰችን አንዴ ይነች እንደ ክስል እየቆሰቆሰች አንተ አይደለም። እኔ ችግር የለው እድሜ ለአድናቂዎች በየለ መንገዱ ላይ ነው ያደነቁኝ። ይሉስ አመሰግናለሁ። በቃ ለሚቀጥለው ሚዲያ ላይ ወደብ አድርገ አመሰግናለሁ። ሰላም ይገርም። ከዚህ ሁሉ መጽሔትና ጋዜጣ ውስጥ አንዲት እንኳን ስለኔ አዲስ መጽሐፍ የሚተርክ አንድ እንኳን ነገር የለም። አንድ እኔም እኮ ዘንድሮ ስፖርተኛ፣ ሙዚቀኛ ወይም ፖለቲከኛ ካልሆን የህዝብን ቀልብ መሳባት ትችልም ብዬ ነበር። ከእንግዲህ ወዲህ ማምን አለፈኝ። ምን የሚያለፋኝ ነገር ጉዳይ አለን? ቁጭ ብዬ ጡረታ ገንዘብን መብላት ያቅተኛል? ስራ አልታየም ማለት እኮ አይጠቅምም ማለት አይደለም። ለምሳሌ የሰው ልጅ ያለሱ መኖር የማይችለው አየር ነው። ነገር ግን አይታይም። አይታይም ማለት ደግሞ አይጠቅምም ማለት አይደለም። ሌላ ልብና አንጎል አይታይም። ምንም የማይጠቅመው ፀጉር ተንጀርግጎ ተበጥሮ ይታያል። ይህን ሁሉ የፈጠረው ኃያል አምላክ እንኳን አይታይም፣ በስራ ነው የሚገለጽ። ስለዚህ ሳይሰራ እዩኝ እዩኝ ከሚለው ተደብቆ የሚሰራው ነው ዋናው። ስማ የታምሩ የሚለው ፕሮሞተር ነው። ከሁለት ሶስት መጽሔት የተባረረ እንዳታናግረው፣ ወሬ ሰርሳሪ ይዝጋለው። የጋዜጠኛ እንኳን ስነ ምግባር የሌለው ዝም ብሎ ያልተባለውን የሚጽፍ ሰው እንዴ። ታምሩ እባላለሁ፣ ከጥበብ ወግ መጽሔት ነው። ትመጣለብን? ቁሜ ነው የጠበቅኩት። ቸኩ ያልጣድፍ ያሉ ይቀርታል። ለመጽሔታችን ፕሮሞሽን የሚሆን ትንሽ የቃለ መጠይቅ ላደርግላት። እኔ ሰሞኑን ከጆን ኬሪ የበለጠ ኢንተርቪው አድርጋለሁ ስለማልችል ነው። ገባሽ? ኧረ በጣም ትንሽ ነው። በእናትህ አሌክስ አለን። አሌክስ መጥ አሌክስን አልፈልገውም። እኔ አንተን ነው የምፈልገው። ስለማልችል ነው። እጄ ለቂኛ ተፋችኛ። እጄ ለቂ። ኧረ በጣም ትንሽ ነው። ወንቻው ጨቅ ታደርጋለህ። ለቀኝ እጄን አልኩ። ችኩ ትሆናለህ። እሺ ዛሬስ እንዴት አደረች? ዛሬ ትዬ ትንሽ ያለ ብሏቸዋል። ጠዋት እንደውም ጠበል ሄዶ መጥተዋል። ስለ ፍየሏ ነው የጠየኩሽ። እንዴት ናት? እሷማ አዲሱ ሳር ተመችቷታል። ስታመነዝክ ነው ያደረችው። የትዬን ጤና አዳም በልተባቸው፣ ግን ሲበሳጩ ነበር። ሰውነቷ እስኪመለስ ድረስ የግቢያችን ምሳር እስኪበቅል ብቻ እኮ ነው እናስቸግራቸው። እዚህ ነው እንዳደረግ ሆስፒታል ቀጠሮ ይመስል። አንዳንዴ እንኳን ደህና ነገር ለብሰ ብትመጣ ምን አለበት? ሬዱ ነው ኢንተርቪው የምናደርገው። ቲቪ ላይ ነው እንዴ የምትናገረውን? ተለማምድ። ምንድን ነው የምንለማመደው? ይህ የቀጥታ ስርጭት ፕሮግራም እኮ ነው። መጣልህ ዝም ብለህ ትዘባርቅና በኋላ ነው የምታዋርድ። ቴክ ኬር።
አድማጮቻችን ተመልክቶቻችን ተመልሰናል። በጣም ጥሩ ሰዓት ከነ ወሰኔ ለጋ ያሳለፈን እንደሆነ ይስማኛል። ወደ ጥያቄ ሳመራ፣ ሰሞኑን የሰራችሁት ኮሜዲ ፊልም በጣም ተወዳጅ ሆኗል። በተለይ ደግሞ ለወሰኔ ለውቅናን አስገኝቶላል። ለዚህ ስኬት ማመስገን ወይ ማስተዋጽኦ አድርጎልኛል የምትለው ሰው ካለ? በመጀመሪያ እናንተ አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ። ለዚህ ፍሬ ያበቃኝ ፎከስ የጥበብ አካዳሚ ማመስገን ፈልጋለሁ። ሁሌም ከጎኔ የማይለየኝ የሙያ አጋሪ እንዲሁም ጓደኛዬ ወሴ ላንተም ቴንክ ዩ። ሌላው ማን እንኳን ለምሳሌ መስመር ላይ ገብቶ አድናቆቱን ይሰጠኝ አቤ ከቤ ካሰላ አብዬ በጣም ነው ወደ ቴንክ ዩ አቤ። ይመስካር ሽልማት አስመሰልከው አሌክስ። ኦኬ ወደ መስገን አልግባ። እስኩሲ የተናገረው ዘንድሮ ትልቅ ሞራልና ስኬት ይሆናችን ጓደኛለች። መጀመሪያ አብረን እንሰራበት ሰዓት ላይ በታላቂነት እየሰራው ይያለ በጣም አዝናናትና አስቃት ነበር። እና አንተ ቦታ ስትወጣክ አርትነች ብላ ገፋፍታ ወደ ዝም ያስገባችን ጓደኛለች። አንዬ በዛ አጋጣሚ በጣም አመሰግናለሁ። በዚህ አጋጣሚ በጣም ወድሻለሁ። እሷም እንዳንተ ኪነ ጥበብ ውስጥ ናት? አይ እሷ ጎላጎል ጻው ስናት ያው ኦፊሷ ቢሮ አዛ ነው እና ካርት ጋር ብዙ እንትን የላትም። ያው በነገራችን ላይ ዘንድሮ ላገባ አስቤያለሁ። ወይኔ ሀኒ እንኳን ደስ አለሽ። ምን ነው ደበቅሽኝ? ለምን አነገርሽኝ? እንኳን ደስ አለሽ። ቀን ወሰናችሁ? መቼ ቆረጣችሁ ልትጋቡ? መልካም ጋብቻ እንዲሆንላችሁ በጣም እጅግ በጣም ነው አድርገን የምንመኘው። እሱ ወሰን ነው የሚያገባው። እሱም በለው ይቅርታ፣ ቀደም ምስጋናን ሳልጨርስ ዘንጉ ፈረጃ ከሪ በከንቱ አሊባ ከጨለንቆ ሳጅን አምበርብር ማንደፍሮ ከጎዲቲና ወይዘሮ አታለለሽ ከተማ ከእንጂባራ፣ እነዚህ ያው ሚዲያ ላይ ማውቃቸው ናቸው። አሁን ወደ ቤተሰቦች ሲሄድል በጣም ችግር ያለበት ልጅ ነው። ስም ዝርዝር የክፍለ ከተማውን ይዞ መጥተዋል። አብሮ አደጎቹን ከአብሯል። ከስዬ ለማንኛውም ስለ እኔ ጥሩ ነገር በመናገር አመሰግናለሁ። እና ስለ አንቺ አላወራሁ ስለማላወራሁ እኔ ቢሆንም ወስ ቢሆንም ስራ ቦታዬን ጠቅሰህ ስሜን ጠቅሰህ ላገባት ነው ማለት አልነበረብህ። የስራሽን ቦታ የጠቀስኩት ለማስታወቂያ ብዬ ነው፣ ያው ፕሮሞት ማድረጌ ነው። አንቺ ላንቺ ነው ላገባት ነው ያልኩት። ግን ያው አንቺ ራስሽ አይደል ግንኙነታችንን ማሳደግ አለብን ምናምን ያልሽኝ እኔ። አዎ እሺ እንጋባለን ተባብለናል። ግን ከመጋባታችን በፊት ለሰው እናሳውቅ እናወራለን ተባብለን። አይ እሱን አልተባባልንም። ግን ያው አንድ ቀን መገባታችን አይቀርም። ከአንቺ ውጭ አላገባ ከአንቺ ውጭ ወደ ውጭ ብያለሁ አይደል። እንግዲያውስ ቢሮ ገና ካሁኑ ሰርጉ መቼ ነው እያሉኝ ነው። ቆይ አንተ ቆይ ሰርግ ለመደገስ አቅም አለ? እደግሳለሁ አልኩ። አሁንም ያለችኝ ለዚች ለመክፊያ ብቻ ነው። ለምሬ እንደሆነ ደግነቱ ቤተሰቦቼ ስለኛ አያውቁም እንጂ ፈቃዳቸውን እንኳን ሳጠይቅ ላገባት ነው ማለትም ቢሰሙ በስማ እንዲ ያለ ነገሮችን ቀለል አድርጊ። እኔ እኮ ሀሳቤን የተናገርኩት እንጂ የሰርግ ጥሪ ካርድ አስተላለፍኩ። እንደ በእኛ ሰው እንዴ ስራዬ ብሎ ኤፍ ኤም ምናምን ሊሰማ እንዴ? ሂሳብ እያልኩ ተከፍሏል። ማን ከዘን ሰላም ብለናል። ሰላም ብለናል። ሰላም ለእናንተ ይሁን። ሰምተናል ሰምተናል። ኮንግራ ብለናል። እኔ ማለት እሷ ነች። አንያ እሷ ነች። በጣም ታምራላችሁ። ደስ ይላል። በጣም ደስ ይላል። ቴንክ ዩ ስለ ግብዣ። ምንም ችግር የለም። አድናቆቴን ለመግለጽ ያህል ነው። አንዳ ኤፍ ኤም ስሞ አየኸው አይደል? ስራ ግዴለሽ እሱ እዚህ ዝን ይሰማል። ረችን ከዚህ ያስወጡልኝ። አሳልቴን ጨረሳቸው። ነጅ ከአትክልት ውስጥ ማነሽ አንቺ? መሰረት መሰረት፣ እባክሽ ረችን ከዚህ ያስወጡልኝ። ውጪ ደግሞ ስነግሯት እኮ አትሰማም። ንቀቷ እንደ ባለቤቷ ተይዤ ነው እንጂ ላንቺ አላንስም ነበር። ወይኔ መሰረት ደግሞ አሁን እኮ ደግሞ ከሴን ጨረሰች። እኔ የምልሽ አንዬ፣ ሁሌ እጠይቅሻለሁ እያልኩ ወሰን ፈጣን ነገር ይመስላል። አንቺ ደግሞ በጣም ረጋ ያልሽ ነሽ። እንዴት ተግባባችሁ? ያው እንግዲህ ተቃራኒዎች ይሳሳባሉ የሚለው ህግ መሰረት መሰለኝ። ስራ ላይም ቢሆን እንደምታውቂኝ ያለ አቅም ይወጣጠራለሁ። እሱ ደግሞ ነገሮችን ቀለል አድርጎ ስለሚያይ እሱ ጋር ሲሆን ሪላክስ አድርጋለሁ። ዮ አዩዋል በምን እንደሚመጣ ይህ ክብረ ቢስ ነው። በእናትህ ምን አይልሱ
ሚስተር ራይት ሰራ አንተ ልጅ ምን አለ ክብርን ብትጠብቅ ጧት መጽሔት ላይ ከተ ከሰዓት በሚኒባስ ተጠይ ትንሽ እንኳን አጣፍ አረሽም ነው ወስ ወይ በላዳ ተንቀሳቀስ ካልሆነ ደግሞ ትኛው ነው በዚህ ነው ትለው ዳገት ላይ ያወክ እሱስ ነው እሱ እግር ባጅበይን ብለት ለማመጠኝል እኛም ሽራ እንዴ ይሄ ባለፈው ኢንተርቪው ቢያልኩት መጽሔት አለ እንዴ ታምሩ ታዲያ ምን ጣጣ አለበት የሬዲዮ ቃለ መጠይቅህ ነው ጫው ቆንዶ በርበሬ ጣል አርጎ ትኩስ ዜና አርጎና አግራ ከፎር ይያለ አሻባ አለ እዚ እዚ ይፎላል ስን ስንቱ ምን አለበት ወሰን የለ ሻወር ቆሰደ ወር ሞላው በዋጡት ነው ማለት ብዙ ነገር ቢላ ይሻለ አኒ ዶሜን ካይሽም ትበሳጫለች እሺ ምንድነው ማድረግ ያለብኝ አልፈርድባትም እነቷን ወይ ዋና ይዋኝች ወይ ደሞ ትራፊክ ወራት ላይ ከትራፊኮች ጋር ተነጋግረ ታስቆማል ቀለበት መንገድ ላይ ቀለበት ይዘ ሜሪኒ ሃኒ እና ማለት እንዴ ወደረቁ አገባታል እሱ ትንሽ አጠፍ ላገባት ነው አሉ ላገባት አስበያሉ ነው አሉት አይገርምም ሐሳብ ሚዲያ ላይ ሲነገር ቆአጆ ነው ጠንቀቅ እኮ ነው ያለው የኖታሩ ክብር እንግዳ ምናምን ብሎ ጠርቶኛል እዛ እጂ ደሞ የሆነ ነገር እንዳልቀበጣጥን ንግግር ሳርክ አልፍጅባችሁ ይላል እንግዲህ ፕሮግራማችንን እናገባደን የተወሰኑ ደቂቃዎች ናቸው የሚቀሩ ሶስተኛ እንግዲህ ቀደም የገለጽኩላችሁ እዚህ ደረጃ እንዴት እንደደረሱ ምስጢራቸውን ያካፍሉናል አቶ በላይ ለመኩሪያን ወደ መድረክ ጋብዙ አቶ ማዕረጋ የክብር ማዕረጋ ነው እንም ማረጌ ግዝቼ አይደለም ለፍቼበት ያገኘሁት ነው ደሞ አንድ የመድረክ መሪ ወደ መድረክ ሊጋብዘው ሰው ማንነት ማወቅ አለበት ለህዝቡ ማሳወቅ አለበት አይመስልም ለማንኛውም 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 ስኬቶችን ያገኘሁት ነገሮችን በጥልቀት ዝልቄ የማወቅ ልማድ ስላለኝ በሀገር ውስጥ ተገቢ ክብርና ማዕረግ ባይሰጠኝም የጋና ዩኒቨርሲቲ የወርቅ ሜዳሊያ ሸልሞኛል። አገልግሎቴ ውስጥ ያገኘሁትን እውቀቶቼ በሙሉ ሰባስቤ አንድ መጽሐፍ አሳትሜያለሁ። ህዝቡ አንባቢ አይደለም እንጂ ለወጣቱም ማሳለፈው መልእክት ፌስቡክ ላይ ተጽዳችሁ የምትሉበትን ሃይ ካፌ ነው ለፕሪሚየር ሊግ ቲፎዞናችሁ የምታባክኑትን ሃይ ጥቂቱን ከኛ ጋር አለመሆን አጥፍተናል አመሰግናለሁ አመሰግናለሁ ዶክተር በመቀጠል የመጨረሻው እንግዲህ ነው እንግዲህ ማቀርበው ሁላችሁ በጉጉት በናፍቆ ስትጠብቁት የነበረው ጊዜው ሰዓቱ ሰውቶ ለዚህ መድረክ ፈርጥ የሆነልን ተወዳጁ አርቲስት ወሰን የለን ወደ መድረክ ጋር ስኬት መቼ ጀምሮ ካላችሁን የኔ ስኬት የጀመረው በ1973 ዓመተ ምህረት ከእናቴ ማህፀን አግኝቼ የወጣሁለት ነው። የስኬት ሚስተር ከምንድን ነው የሚጀምረው ካላችሁኝ መጀመሪያ የሚጀምረው ከፈጣሪ ነው። ሁለተኛው ጓደኛዬ ነች። ስሟ ማን ነው ብላችሁ ታጠይቁኝ። ባለፈው እንደዚህ ስሟን ተናግሬ ችግር ስለገባ ሌላው እስራኤል በጣም ወድጄ ስለምሰራ ተሳክቶልኛል ብዬ አስባለሁ። እናንተም ስራችሁን ወዳችሁ ብትሰሩ መልካም ነው ብዬ ምክሬን ለግሳለሁ። የተቀረውን ደግሞ ወደፊት የክብር ዶክትሬት ማዕረግ ሳገኝ ያኔ በሰፊው ተጠቅሼ አወራችኋለሁ። አመሰግናለሁ። በቃ ለእኛ ምንም አስተያየትም ጥያቄም ሳይቀርብልን በቃ ያው ለሱ ቅድሚያ ለመስጠት አስቤ ነው። መስጠት ነገር ነው እሱ ቧጥና ፌስታ ተናገረ ነው። ለምሳሌ አንተ የጎዳና ተዳዳሪዎችን ወስደህ ረድተሃል። እኔ በሙያዬ በግኝት ወርቅ ተሸልም ያለው እሱ ቧትና ፌስላ ተናገረ ነው። ክብር ሙገሳ ጭብጨባ የሚያገኘው ምስሎ ነን። ያው አርቲስቶች ህዝብ ናቸው ይባል የለ እንደ እኛ የዝንቦች ነን።
ሰማኝማ ቀድም አንዷ ጎረቤታችን አግኝታኝ ሳመች እንኳን ደስ ያለሽ ብላ። ስለዚህ ነገ ከነገ ወዲያ ቤተሰቦች የመስማታቸው አይቀር። ቢሰሙስ? ይሄን ያረጋ አሸባሪም ታገቢያስ መሰልሽ? ማን ይሄ ስለኛ ምንም ነገር ሳያውቁ አና ልታገባ ነው እንኳን ደስ ያላችሁ ቢባሉ ደስ ይላችሁ እንዴ ምትለኝ? ወይ በቃ ሽማግሌ ልካለሁ። እውነት ያው ሽማግሌ የሚሆን ዘመድ የለኝም። አንዱን አክተር ሜካፕ ቀባቀብ አድርጌ ሽማግሌን ብዬ ልኳለሁ። ሁሉ ነገር ላንተ ቀላል ነው አይደል? ሁሉ ነገር ላንተ ቀልድ ነው አይደል? ሽማግሌ ላክ ማለት እኮ ልንጋባ ነው ማለት ነው። ቀጥሎ ደግሞ ሰርግና ድግሱ መከተል አለበት። እኔ እናንተ ደግሞ እንኳን ለሰርግ አይደለም ለትንሽም ቀለበት እንኳን ሬዲ አይደለንም። ይሄንን ታውቃለህ። ያንቺ ጨነቀሽ ወሬው ከቤተሰቦችሽ ቀርሞ ሰው እንዳይሰሙ ነው አይደል? በቃ ከወሬው ቀርሞሽ አንቺ አስተዋውቂ። እውነት ማለት በቃ የሚከፋቸው ከሆነ ወሬውን ከሰሙ አንቺ አስተዋውቂ። ጓደኛዬ ነው ወደፊት ማገባው ነው ምናምን ብለሽ አስተዋውቂ። ሱማ ባለፈውም ሰሞን እኮ ያመሸው የገባው ጊዜ ትንሽ ሳይጠረጥሩ አይቀርም ማለት አረ እንደውም ጓደኛ ሁሉ ካለሽ አስተዋውቂን ብለውኝ ያውቃሉ። ግድ የለሽም አንዲየምሽ እንግዲህ እስቲ ልንገራቸውና ሳውቃለሁ ቀኑ ነው ሲኝ ዛሬውን ካልወሰድ ካሉኝ አልችልም። እንደምን አቅም ያስተዳድርሻል? እውነት አንዲየምሽ ባይሆን ወይ እንደ ግድቡ 8100 ነው ብዬ መዋጮ ካልሰበሰብኩኝ በምን ታምር አስተዳድርሻል? እና በእውነት ጊዜ ስላስደሰትክልኝ በጣም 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 አመሰግናለሁ። እኔም በጣም ነው የማመሰግነው እንደዚህ አይነት ቆንጆ ልጅ በመወለደው። ለሰርጋችሁም እንዳታስብ ወጪውን በሙሉ እኔ ላይ ሸፍነዋለሁ። ይቅርታ ሁላችሁም ስልካችሁን አጥፉ አልደግመው። ሄሎ አኒ እየተዘጋጀ ነው ወስ? አዎ ይጫረስኩ ነው። ፕሊስ እንዳረመርከው ደሞ እንዳታረድ። ሰሞኑን ጥሩ ስሜት ቤት ውስጥ የለም ብዬ ነግሬሃለሁ አይደል? ቆይ ምንድነው የተፈጠረው ነገር? ምንም ካልገባኝም። ኦ እሱን ተው ስትመጣ ነግራለሁ። አሁን ቶሎና አን እየጨርሻለሁ በቃ አንድ ሰዓት ቀደም ብዬ እመጣለሁ። እሺ አትጨነቂናት። ወርዲ እና ሳንደግ ላስቸግርሽ ነው ቤት ገብቼ ልብስ መቀየርበት ሰዓት የለኝምና ቆንጆ ልብስ አለብሽ እስኪ አማቼ ጋር ነው የሚሄደው። ደመቅ መቅመቅ ያለ አይደል? አረ ችግር የለውም አሪፍ አድርጌ ልካለሽ። አንቺ አንዱን ካራክተር ልብስ አንዲ እራት ቀርቧል። እሺ እሺ መጣለሁ። ምን ይኩዲ አረፍር እኮ ይቅርታ አድርጊልኝ። የፍጼ መኪና ባጃጅ እኮ አስቸግረኝ ነው። እንዴት ነው እህ ፎልኩብሽ ለኮራሽ ነው ፎልኩኛል? ኢትስ ኦኬ ዮርዲ ልጅ እኮ አንዱን ካራክተር ልሰጠኝ ነው። ከስ አርፈዳል። አሁን ይሄን የማውሪያ ጊዜ የለንም። ቤቱ ጥሩ ስሜት እንደሌለ ነግሬሃለሁ አይደል? ስለዚህ ምንም ነገር ሳትጠይቅ እንዳታወራ። በመልከት ላውራችሁ አደራ። እሺ ችግር የለውም። እሺ ልጅ እስቲ ተቀቀቅ። እሺ
እሺ አሁን መታወቅ እንችላለን ነገር ግን ሰዓት አርፍደ ስለመጣ ሌላም ቀጠሮ ስላለኝ ብዙ ላንልወይ እንችላለን ችግር የለውም ያው ምናምን እሺ ስለመጣው ይቅርታ ይደረግልኝ ጋሽ ዩኒቨርሲቲው አክብሮ የሰጠኝ ማረጋል ጋሽን የሚተካ ዶክተር መልካም ስም ማን ይባላል ስሜ ወሰን የለ የበሱ የለ ወሰ እንትን ማሳደጊያው ስላደኩኝና ወላጅ ስለሌለኝ ያው አባት ስለሌለኝ ወሰን ላይ የለ ጨመሩበትና ወሰን የለ አጠቃላይ ወሰን የለ እኔ ዶክተር በላይነህ መኩሪያ ይባላል ያህና አባት ነኝ የስራ ድርሻዬ የአዲስ አበባ ዩኒቨርሲቲ መምህር ተጨማሪ የሰነ ምግብና ጤና ሳይንስ ተመራማሪ ግሩም በላይነህ ባላለሁ ያህና ታላቅ ወንድም ነኝ የስራ መደቤ ሜዲካል ዶክተር ብሩክ በላይነህ ባላለሁ ያህና ታላቅ ወንድም ነኝ የስራ ድርሻዬ ሲቪል ኢንጂነር እኔ ወሰን የለ ባላለሁ ያህና ባል ባልደረባ ነኝ የስራ መደብ አክተር አክተር አንተውነ እኔ እኮ የመልክ መመሳሰል መስሎኝ ነበር ከንግግር መቋጫ ላይ ጣል ያረካትን ሽሙጥ አረሳውልህ መልካም ካና ጋር አትገናኛቸው ኢንተርንሺፕንም ሰራበት ቢሮ እዛ ነው እሱ ጉዳይ አስፈጻሚ ነበር እዛ ነው ታወቀው ዶክተር ጋሼ ፍየሏን አገኘው ተይ አልተገኘችም እየፈለግናት ነው በለልኝ እሺ እንዴ አክተሮ ሰናለ አይ አድናቂ እሺ ቴንክ ዩ ቴንክ ዩ ደብተሪ ላንተ አንዱን ትፈርምልኛል ሌላ ጊዜ ልፈርምልህ ሌላ ጊዜ ልፈርምልህ ቴንክ ዩ እሺ አስቸኳይ ቀጠሮ ስላለኝ ካንተ ጋር ያለ ነገር እዚህ ጋር ይበቃል። እኔም ማሽ እኔም ልመሰለኝ ሊዳረ አዎ እሺ ተናሽ ሰላምሽ አርቲስት ሰኔለው እንዴት ነህ ሰላም ነው ልጄ በጣም ነው የሚወደው ወይ አመሰግናለሁ አዳቂ ነን ባትሪ ዘጋብኝ እንጂ ፎቶ እንነሳ ነበር ሌላ ጊዜ እንገናኛለን ችግር የለው እሺ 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 የሰሞኑን ጭንቀት ይገባ አይደል ወስ እውነት ለመናገር ይሁን አልቃይዳ ዋሻ ገብቼ ወጣው ነው ይመስለኝ ምግባቹ ምናምን ነገር ምንድነው እኔ ምልቆ ደሙ የት ነው ተያያችሁት ባለፈው የሆነ ክብር እንግዳ ወኝ የተጋብዣለሁ ምናምን ቢሻል ነገር ሳጭም ክብር እንግዳ ነበር ዶክተር እንዴ ደሳለኝ መስሎት አገኛችሁልኝ አይደለም አርቲስት ወሰን ይለውን አሁን አገኘሁት በር ላይ ልጄ እንዴት ይወዷል መስሎት እሺ ወደ ጉዳያችን ንግባ አሁን ደግሞ ለተውቅ ጥሩ ጊዜ አልነበረም መሰለኝ ሪሰርች የሚሰራ ባፍየል ጠፍቷል ቤቱን ባንድ ግራ ቆሞታል ቆይ ግን አንቺ አባትሽ መምህር እንደሆነ ነገርሽ እንጂ እንደዚህ ተመራማሪ ሪሰርች የሚያደርጉ ክብር እንግዳ ማመን እንደነገርሽ እኔማ ከመጀመሪያውም ነፃ ሆነ እንድትመጣ ውስጥ ፍራት እንዲያድርስ ላልፈለኩኝ ነው በዛ ላይ ስለኔ ቤተሰቦች ሞርናት ሰክሰስፉል እናሳውራ ቅር እንዳትሰይም ብዬ ነው ምንድነው ወንድሞች እንዳሉ የሆነ ዊርድ ይወርዳል ወንድሞች ደሞ ሰራተኛው ጭልፊታለች እንዴ ከእጅ ላይ ማም በቀን 8 በዚህ ወር ላይ አንድ የዚህ ሰፈር ነዋሪ እንዳመለከተን ከሆነ በግ ወይም ይሁን ፍየል በላዳ ተጭሎ ሲሄድ አይቷል። እኔም የተረጠቅኩት ይሄንን ነው። ፍየሏ ለ10 ቀን ምግብ ሳትበላ ስለቆየች የነበረ አባት የግቢ ውስጥ ሳር እንድትበላ ያሰርቋት። ሰትዩ አብድናል። ምናልባት እሷ ትሆናለች አስራ ይሸጠቻት ወይ ኢንስፔክተር እቺ ሰትዩ ባስቸኳይ አስመርምርልኝ። አዎ ሴትዮዋ ለናናገር ሄደን ነበር በጥና ታመዋል። ባስቸኳይ ይዘመርምርልኝ እኮ ነው ማለት ባስቸኳይ። ዶክተር አሁን ሰሞኑን ከርሶ ጋር ባለው ለበመገባባት ሴትዮዋ ቄስ ካላመጡ ወይ ካን አላናገርም ብለዋል። ቄስ ሚያቁ ከሆነ ይላኩባቸውና እንትን ይበሉ። አናግሯቸው። አሁን እኔ ቸኩ ይያለው ልሂድ። ከዚህ የበለጠ ጉዳይ አለኝ። ከዚህ ከበደ ጉዳይ አይኖራችሁም እርግጠኛ ነኝ። አይ ችግር የለውም እኮ ነጋን ቄስ ይዘን መምጣት እንችላለን። ቄሶቹ ጋር ሄዱ ስለፍየል ጠይቁልን ማለት አይከብድም ባል? በዛ ላይ እኮ ከሱ የተቀበሉትን ዛዜ መናገር የሚችሉ አይመስለኝም። ፕሊስ
ሴቲቱ አንድ ነገር ከመሆኗ በፊት ባካቹ አንድ ነገር አድርጉልኝ ባካቹ። ለምን እኔ አልሄድም? መኪና እየጠበኩ ስለነበረ ነው። በመያል ታብራች ስለፈለኩ ነው። ያው የፊልም ተዋናይ ስለሆንኩኝ ማንኛውንም ነገር መስዬ መተውን ይችላል ብዬ ነው። አባዬ ከችግሩ አስቸኳይነት አንጻር ጥሩ ሀሳብ ይመስለኛል ያቀረበው። ታንክ ዩ። የነገሩን ክብደትና ፍየሉ አለኔ ምን ያህል ዋጋ እንዳላት ተረድተዋል? እሱ ስለገባኝ ነው። ያው የወደፊት የቤተሰባቸው አባል ስለመሆን ታብራቸው የወሰንኩት። እሺ፣ ለማነህ በነገው ቀን አንድ ተጨባጭ ፍንጭ የሆነ ነገር ይዘህልኝ መምጣት ትችላለህ? በደንብ ችግር የለውም። ጥሩ አመንኩ። ዱሳምፕ አባ መጡ? አባ ኃይለ ማርያም ናቸው የላኩት? ሰላም ናችሁ? እባክዎ ቶሎ ግቡልኝ፣ ሴትዮዋ ደክመዋል። እባክዎት ደክመዋል ነው ያልኩት? አዎ ደክመዋል። እባክዎት ነው ደክመውብኛል፣ ቶሎ ግቡልኝ። ስለ ደከሙ ኑዛዜ መናገር ይፈልጋሉ። እባክዎትን አባ እባክዎትን። እሺ ጥሩ መልካም። ጥሩ አባት መጡ። አባ እስኪ ጸሎት ያርጉልኝ አባቴ። ይህ ሜቴ ዋናው ቄሱ እየመጡ ነው ያሉት። እኔማ ስለ ማንኛውም እኔ ወደ ሞት ጎዳና እየተጓዝኩ ነው። የቀረ ኑዛዜ ስላለኝ ሌላ ነገር ቆጠቴን ሁሉ ተናዝዤ ጨርሻል። አሁን የቀረኝ ወርቄን በቀረጢት አድርጌ መትከው ድረስ ቆፍሬ ቀብሬያለሁ። ማዘር ወርቅ ነው ያለ? ወርቅ እዚህ ከጎኔ አትክልት ውስጥ ካልጠፋ ቦታ እዚህ አትክልት ውስጥ ወርቅን እኔ ምን ላርግ ብለው ነው ሳላስበው እኮ ይፍትኛ አንድ ከረጢት ወርቅ ማይ ጋድ ከምር ነው የታመሰው ቅዠት ነው አልኩ አይደል እንዴ ሴትዮዋ ተዳክመዋል ነው የጨነቀኝ ፍፄ ሴትዮዋ መረጃ ሳይሰጡኝ አንድ እግር እንዳይሆኑ ነው ከአንድ አባት ጋር እንዳልጣላ ነው የእውነት በጣም የጨነቀኝ ሴትዮዋ አንድ ነገር ከሆኑማ ከሰውየው ጋር ትሸረቃላችሁ እንዴት የሴትዮዋ ሀብት ብቸኛ ወራጅ ስለሆንክ ሀብታም ትሆናለህ እያለ እባካችሁ ጸልዩልኝ ፍፄ ሴትዮዋ ተርፎ መረጃው እንዳመጣ ጸልዩልኝ እባካችሁ ጨንቆኛል እኔ አሌክስ አሌ ወይኔ ወይኔ ሙት ሆኖ አይደለ አንተ ዶክተር ሴትዮዋ አረፉ መሰለኝ ሞት መሰለኝ እየተለቀሰ ነው ያለው እና ስለኔ ምንም አይነት መረጃ ይዛል መጣመረን ነው እንትን ለመጠየቅ ስለሳቸው እየደከሙ ስለነበረ ከዛም በኋላ ስለ ወርቅ ስለ ጌጣጌጥ ይወር ይበልጥ እየደከማቸው መጣ ምን አይነት ሰው ነው ባካችሁ? ስለ ትልቅ ጉዳይ ልከን ስለ ወርቅና ስለ ጌጥ እዛ ኢንፎርሜሽን ትመጣለህ? ተረጋጋ። ብለድ ፕሬዠር አከ ጌጥ ብዬ ነው መረጋጋው። ሴትዮዋ ከነ መረጃው ሞተች እኮ ነው የሚለኝ። ስለ ወርቅና ስለ ጌጥ ብቻ አናዝዣት መጣሁ እኮ ነው የሚለኝ። ስለኔ የከበረች ወርቅ አንድም ነገር ሳይጠይቅ ስለ አንድ አሮጊት ወርቅና ጌጥ ማስረጃ ይዤ መጣሁ እኮ ነው የሚለኝ። እራሳቸው ናቸው በራሳቸው ጊዜ ነው ስለ ወርቅ። ዝም በል ዝም በል ዝም በል። አንተም ሙያህም እንደማትረቡ ለቤተሰቡ ንገርከን። ግን አባዬ ተረጋጋ። ስትበሳጭ ያመሃል ደግሞ በሽታ ይነሳል። ተይ፣ ስለ እኔ ጤንነት የምታስቢ ቢሆን ኖሮ ይሄን ጣውሳ ጊዜሽብኝ እቤቴ አትመጭም ነበር። ሴትዮዋን ገሎ መጣ። አሁን ደግሞ የቀረሁት እኔ ነኝ። አረ አልገደልኳቸው ምራታቸው ሳል ነገር ይዟቸው ምን አለ ስም ዝም በል ብላ አንተ ቦታ ገዚ አስወጡ ሌላ ብላችሁ አስወጡልኝ ነው የምላችሁ። አስወጡልኝ ሰውዬ፣ አስወጡልኝ። እንደ ዶል ኢዝ ኤ ሺፕ ጎልድ ኢዝ ኤ ጎት ተብላ ዓለም ሊያከብራት ልትሸለም ሲገባት
ጠፍታለት ከርም እንግዲህ ያለፈ ነገር መተው ነው። ሙገሴን እኮ ያበሸቀኝ እሱ አይደለም እኮ ያበሸቀኝ እኔ ማድረግ ይችላልው እኔ ካልልኩ ብሎ እንደ ጥንቸልን ጠጥንጠጥ ሲቆይቶ እንድም ነገር አንድ እንኳን ኢንፎርሜሽን ሳይዝልኝ መምጣት እኮ ነው ያበሸቀኝ። ያርም ቢመርም ወደፊት መዛመዳችሁ የማይቀር ጉዳይ እንደ ሰዓት ቹኮ ቲያትረኛ ማ ከዚህ ከበረ በተሰው ውስጥ አባላይ ሆነ ልጅቱ ወረዳ ላይ ስለሆነች ጥሩ ልጓም ተሆነዋለች እኮ እቺ ምገራ ነው አስቀድሞ ነገር ልጅ እኮ ምገራ ነው ደባራ እኮ ነው እኔ ልቀስ መሰጋው እሷንም በተሰቡን ምዞ ገደል እንዳይገባ ነው ነገር ያለው ስብሰባ ላይ ክብር ዶክትሬቴን ሳገኝ ብሎ በቅኔ በሽሙጥ እንደነካኝ አልነገርኩም የሚወዳት ልጅ አባት መሆነህን እኮ ስላላወቀ ያላወቀስ እንደሆነ ቢያንስ በድሜ ላከብረኝ አይገባም ሰው በመሆኔ ላከብረኝ አይገባም አይ ሞልፋጣ ልጅን ምን አይነት ቀጠል እንዳበላብኝ ብቻ ነው አልገባኝ ደሞ እንደለመርከው በቀጠሉ ላይ ምርምር አድርጋ መረመረዋለሁ ይመረመራል ይመረመራል ይሄው ያስቃል የውነት እኔ አይጥነኝ ጥናት ምከይድብኝ እድሜው ሙሉ ምርመራ ላይ ካሳለፈ ሰው ምን ተጠብቃለቆ ያጠና ከፈለከ ያጥናም ችግር አለው እሺ መቼም ላንች ቢዩናኒ እንጂ ማን አባትሽ በሰባይ መጥሰት ከሳቸው ነበር አቆማቸው በፍርድ ቤት እንዴ እኔም ያንተ ነገር ሆኖብኝ እንጂ እንደዚህ አባቴ ከጠመደው ሰው ጎን አልቆመም ነበር እሺ ቆይ ጥናት ስለ ምንድነው ምንም ነገር አልገባኝም ምንድነው ጥናት ምን አልባብ በሚቀጥለው ሲያገኝ ስለ አንዳንድ ነገር ሊጠይቅ ይችላል ብቻ ከመታወራው ነገር ስላንተ ሊገመግም ይችላል በቃ ምንም ሊሆን አይችልም እኔ አሁን መጀመሪያ አንቺ ጥናት አለሽ ያለ ካንቺ ገይሩት ካባትሽ ጋር ጥናት ባልፍ ምን ይፈጠራል ማለት እሺ አለፍም አለብኝ ምን ሆነሃል ይውልዋስ አባዬ ማየ ከመተች በኋላ ኃይለኛ ደም ብዛት አለበት በዛ ላይ የልብ ኬዝ አለበት ባለፈው እንዳየሁትን ይሲበሳጭ ያመዋል እንደገና ደግሞ የፍየሏ ኬዝ አለ ስለዚህ ምንም እንዲበሳጭ አልፈልግም አንተም እሱም የግድ መስማማት አለባችሁ ጥሩሽ ገና ከጀምሮ እንደ እስራኤልና እንደ ፍልስጤም ጉዳዩ እየከረረ መጥቷል ሙከራል አንተ ለትዳር ለቁም ነገር እንደምትበቃ ይሄን ካሳየሁ ለምን አትስማሙ ወይስ እቺ ማሳየት ያቀታል እኔ ልጠራ እኔ ልጠራል እንደዛ አሉ እባክህ አንዴ ይሁን ታይጨንቃል ያባቷ ልብ ካላገኙ እሷ ማጣት ነው የመሰለኝ አይዞ በቃ ትጨናነቅ እኛ መሳቸውና ጠናቸዋለን ዶክተር ነኝ አሉ እንጂ ይሁን አይሁን በመናቃለን ስንቱ ኦባማ ጓደኛ ነኝ ምናምን እያሉ ፌክ ሰራና አይደል እንዴ አሁን በቃ ዩኒቨርሲቲ አካባቢ ነኝ ስለሳቸው እና ነገር አጠናለሁ እሺ ቀጥታ ማህደር ክፍል ነው የምገባው አንተ አይዞህ ኦኬ እሺ ቻ ማረጋቸው የነት ጭንቅላታቸውም ያዛም ይባል አይነት ሰው አይደለም በዛው መጠን ግን ሰው ከጠመዱ ማይለቁ ስተትንም ማያልፉ አስተማሪ ነበሩ ደም ቅጽል ስማቸው ዶክተር ማይክሮስኮፕ ነው የሚባሉት ማይክሮስኮፕ እኔ ማይፋተኝ አረ በእናታችሁ እንዴ አሁን እኮ ኛፍ የመሶች ነው እንዴ የፈለግናትን ሴት አማርጠን ያዝ እንችላለን ደሞ ለቺከ በእናታችሁ እኔ መሰለ ዝና ይዘን ደሞ ቺኮቻ ተታት ለማት ግልፍን ተካለች እና ተካለች አንዴ የማት እናቴ ነች እሺ ከዛ ከመጠለዋ ሳ እንደወጣ አድርጋ ሙዳይ ስራ እንደ ያደረገች ሷነች ህይወቴን ይቀይረችው በጣም ነው ሞዳ በጣም ነው ማከብራት አላለም ካባቷ ከጣላን ጋር ቢጅግ ጋፈጣለ አረኛ አርበኛ አሌክስ ባና ቀልድ የለም ብያለሁ በቃ በቃ ለማንኛውም ሶዮ ዶክተር ማይክሮስኮፕ ከተባሉ እንከኖችን አልፉ ማለት ነው ስለዚህ የመጀመሪያ ስራችን የሚሆነው በሱ ላይ ያገኙት የሚችሉትን እንከኖችን ማሰብ ነው እሺ አማቺ ማይክሮስኮፕ ከሆነ ጓደኛ መስዋት ነው አይደል ይሄ ነው ችግር ይበሉኝ ዋካቹ ንገሩኝ ችግሬ ንገሩኝ አሌክስ ፍጽይ ንገሩኛ ይና ይከፋ ችግር አለብኝ እንዴ? ይሄው ነገሩኛ ችግር ይልስማ። ጀመረ ችግር የችኩልነት ነው። ጤና ይስጥልኝ ዶክተር። ፕሮሞተርና ሪፖርተር ታምሩ ይፍሩባላለሁ። ከጥበብ ወግ መጽሔት ነው። እዚህም ሰፈር ነዋሪ ነኝ።
ፍየሏ መጥፋቷን ሰምቼ ያፋልኩኝ መልእክት ባወጣለሁ ብዬ ነበር። ስማ፣ በጎ በጎ ነገር ላይ የላችሁ። የወርቅ መዳሊያ ተሸልሜ ስመጣ መጽሐፌን ሳስመርቅ አትገኛችሁ። ነገር ግን አሁን እክል ገጠመው ሲባል መቅረጫን ይዘ መጣህ። ትክክል ነው። ያው ትልቁ ስራችን የፕሮሞሽን ስራ ነው። ታዲያ እንደርሱ አይነት ደግሞ ትልቅ ሰው ትልቅ ስራ ይሰራ ስናገኝ ፕሮሞት የማድረግ ኃላፊነት አለብን። ከፈቀዱልኝ በእርሶም በመጽሐፎም ዙሪያ ቃለ መጠይቅ ላደርግልዎት እችላለሁ። እሺ፣ ይቀመጡ። አመሰግናለሁ ዶክተር። አመሰግናለሁ። ቃለ መጠየቁን ሀሳብ ተቀብየዋለሁ። ሆኖም ግን ስለ ፍየሏ ሚዲያ ላይ እንዲወጣ አልፈልግም። እዚሁ መንደር። ችግር የለውም ዶክተር። ቀጥታ ወደ ቃለ ምልልሱ ንግባና ጠቅለል አድርገው እንደው ስለ እርሶና ስለ መጽሐፉ ሰውቲ ነግሩኝ። ላስበበት አይመስልም። ድንገተኛ ቃለ መጠየቅ የሚቀርብለት በወንጀል የሚጠረጠር ሰው መሰለኝ። አይመስልም። እውነት ነው። ይሻላል ይረግ። ኦኬ። ፍፄ፣ ዋናው ደግሞ ዋናው መሰረታዊ ችግሩ ምን ታውቃለህ? በየሚዲያውና መጽሔቱ ላይ ኢንተርቪው ሲሰጥ ሰው ማመስገን አልፈጠረበትም። ከእሱ ቀጥሎ ደግሞ ዋናው ችግሩ አለባበሱም ችግር አለበት። አርቲስት እኮ አይመስልም። ሶስተኛ ደግሞ አይደበቅም። ባይቀም እንኳን ብየተኛ መዋል ነው አለበት። ካልሆነ ደግሞ ጥቁር መነጽር ራስን ደብቀ መሄድ ነው። ዝም ብሎ በሽ ነው። ግን ዋናው ችግሩ ድህነቱ። ክፍያ እኮ በደንብ ይከፍለዋል፣ ግን አይቆጥብም። ሰውዬ ደግሞ በቁጠባ በቅድሚያ ምኑ ይመስለኛል። ባንክ ቡክ እንኳን የሌለው ሰውዬ እንዴት ነው ልጄን የሚያስተዳድራት ብሎ ጥያቄ ቢያነሱስ? እሱ አንድ ይሁል ትለኛለች፣ ባንክ ቡክ ፈጥማ ምትለኛለች። ገንዘብ የለኝ እኮ ግራ ገባኝ። በቁልፍ አልከፍተው። ኧረ ወዚህ ጣጠሉ ብር ከሌለ በወርቁን ከፍቷለሁ። ስለዚህ እቺ ስለተቀበረው ወርቅ ብናወራ ደስ ይለኛል። እንዴት ነው የምናገኘው? ወርቁ ምን ያህል ሜትር ብንቆፍረው ነው የምናገኘው? እሱን አጀንዳው ራሱ ወርቁ ወርቁ። አሌክስ ምን እያልክ ነው? ነገ ይገኝ የዛሬ ዓመት ይገኝ ወርቁ በምን እናውቃለን? ይሄ ልጅ እኮ የሚያስፈልገው የአንድ ዓመት ሳይሆን የአንድ ሳምንት እቅድና ትራንስፎርሜሽን ፕላን ነው። ስለዚህ እስቲ ትንሽ ፕላን ነገር እናውጣ። ወሴ ፕላን ሳናውጣ ከእኚህ ሰውዬ ጋር ተገናኘ ማለት እንደ አዲስ አበባ መንገድ ነው ትርምስምስ። በቃ የሚወጣ ትንሽ ፕላን ነገር ስዳ። ሄሎ ዶክተር ነኝ፣ የሀና አባት። ውይ ዶክተር፣ አምስት ሰዓት ላይ አንኪራ ኮፊ ላግኝህ። አሁን ማለት ነው? አሁን ሳይሆን ከአንድ ሰዓት በኋላ። ለእሱም ጥናትና ዝግጅት ያስፈልጋል። ችግር የለውም እመጣለሁ ጋሽ ዶክተር። ሰዓት ይከበረ። የአንድ ሰዓት ትራንስፎርሜሽን አውጣልኝ፣ ሊያገኙኝ ነው። ነብሴ፣ እናንተም በታክሲ ትሄዳላችሁ እና በካልስ እንሂድ በእናት። አይ ፊልም ላይ ይሄን መኪና ለጉድ ስታሽከረክሩ ስለምናይ እና ፊልም ላይ ስንሞት ይታያሉ። አሁን ሙተናል ማለት ነው። ይልቅ ሰዓት ሄዶብኛል በእናት። ከአማቴ ጋር ቀጠሮ አለብኝ። እስኪ ምን ነው አማት አለ ወይ ልትል ነው? አረ ያው ማት ይሆን አማት። እኔ የምልሽ ባለቤቴ በጣም ነው የምትወድ። አመስግንልኝ። ጂም ደግሞ አሰሩም እንደ ውጭ አክተሮች አሰሩ መሰለኝ። ባለፈው በቴሌቪዥን አይቻችሁ ትንሽ ሰቅጠጥ የሚል ነገር አላችሁ። እንሰራለን። እሺ እየነዳው በእናት። ክፍያው እንዴት ነው? ጥሩ ይከፍላችኋል? ይከፍሉናል። እስኪ ንዳው። ቸኩያለሁ ወንድሜ። ያፈጠንኩት ነው እኔ እኮ ስለማደንቅ ነው። እዚህ ነው ያለው ማወራ።
እንዴ ኢንጂነር ሌላ ነገር ነው ለዳ ካርቲ ነው ለዳ ነው ችግር የለም ይቅርታ መንገድ ተዘጋግቶብኝ ነው። ዘደክናቸው መንገድ ዘጉብህ? ጠንከር ያለውና ዶክተር የፍየሏ ነገር ምን አዲስ ነገር አለ? አንተ ለጠይቀህ እንጂ የፍየሏ ጉዳይ የሚመለከተው አንተ ነው። Long walk to freedom. እንዴት አገኘው? አልገባኝም። አዲስ ፊልም ነው? የምታነበው መጽሐፍ ርዕስ ነው። እንትን ገና አነበብኩትም። አሁን ነው ከመንገድ ላይ ገዛሁት። ሀና በጣም ጉሩም ልጅ ነች ዶክተር። እውነት ለዘንድሮ ስኬት ያበቃችን እሷ ነች። ስኬት ላይ ደርሻለሁ ብለህ ታስባለህ? አዎ፣ ክብሩ ይስፋ ለመድኃኒዓለም ዘንድሮ ተሳክቶልኛል። በምን? ያው በስራዬ ማለት። ደሞዝ አስጨምሮልሃል? ሽልማት አስገኝቶልሃል? ደሞዝ እንደ ስራው ይለያያል። ያው እንደ ፊልሙ ሜን ካራክተር ከሆንኩ የሳፖርት ወይ ቋሚ ደሞዝ ከሌለህ ቋሚ ንብረትም ቋሚ ቤትም ቋሚ ምንም የለህም ማለት ነው። አይ ለጊዜው 40 60 ደሞዝ ገብያለሁ፣ እየቆጠብኩ ነው። ገና? አዎ እየቆጠብኩ ገና እየቆጠብ። ጥሩ። ስለ ወደፊት ቅድም እንታስባለን? ስለ ጋብቻ፣ ስለ ቤተሰብ፣ ስለ ወዘተ ወዘተ? እሱ ነገር ብዙ ጊዜ ካን እየጋወርተንበት እናውቃለን። ተዘጋጅተሃል ወይ ነው ጥያቄው? አውርተሃል አይደለም? ለወደፊት ኑሯችሁ የሚሆን ገንዘብ ታጠራቅማለህ? ይሰባለህ? አዎ። የባንክ ሂሳብ ተቀማጭ አለህ? አዎ አለኝ። አንተ በጣም ትገርማለህ። ግን እንኳን አንብቦ ገልጦ መጨርሶ መጻፍ ሰጠ ከሰውዬው ጋር ታስተቁራል እንዴ? ይልቅ ወሴ ቀጥለው ደግሞ ተቀማጭ አለው የለውም ብሎ ማጣራታቸው ይገርም። ለሱ አሪፍ ሐሳብ አለ። አና ማጣት ካልፈለግሽ ወርቋ ማግኘታችን ግድ ነው ማለት ነው። በዚህ አጭር ጊዜ ውስጥ ወርቅ መፈለግ ይልቅ ፍየሯ መፈለግ ነው የሚሻለው። ሀንዬ እግሯ ላይ ኬሚካል ተቀብታለች ምናምን ብላኛለች። ፎቶዋን ተቀብዬ በየበግተራ ብፈልግ ነው የሚሻለኝ። አንዳንዴ ቆይ ፌመስ መሆናችን ትረሷል። አርቲስት ሰን የለ ፍየሉ ጠፍቶበት በግተራ ፍየሉን ሊፈልግ ሲሄድ ከበግሻጩ ጋር ተደባደበ። በድብድብ ውስጥ ማን ያሸነፈው የአርቲስት ውስጥ ህይወት በምን ላይ ነው የሚገኘው ተብሎ ከአንድ ማስታወቂያ በኋላ ውስጥ አዋቂያችን ይነግራቸዋል ተብሎ ይወራን ትፈልጉ የእሳችሁን ውስጥዋችሁ። እኛስ እንደ ፌመስነታችን ሀመር መያዝ ሲገባን እቺን ቆርቆሮ እስከ መቼ ተለማመጥ? ግማሽ ፊልም ሰርተህ አሁን በረዳት ተዋናይነት የኔን መኪና ትደበድባለህ? ይሄ መልኬ በቃኝ። ወሴ ወርቁ ተገኘ ማለት እኛ መስራት የምናስበው ትልቅ ፊልም አለ አይደል? እሱ ፊልም ፕሮዲውስ ማድረግ ይሆናል። ይሄ ማለት ደግሞ ዶክተሩ በሰራኸው ስራ ነው እንጂ የሚያከብሩ በሀመር በሀብት በምናምን አይደለም። የወርቁ ነገር አመኘበታለሁኝ አንዬ ለማግኘት ስል ማለት ነው። ሲቲዋ ደግሞ ቀብሩ ክፍለ ሀገር ነው ምናምን ብላኛለች። እና ሰሞኑን ደግሞ አዲስ ተከራይ ሊገባ ይችላል እዛ ቤት ውስጥ። እንዴት ነው አንኳኩቺ ወርቅ አለ ብዬ የምፈልገው? ለሱ ሌላ ፕላን እናውጣለን። እንደምን ናችሁ? ሰላም አደራችሁ? እንዴት አደራችሁ? ከዚህ ቀደም የነበረው የተከራዩ አትክልተኛ ነኝ። እሳቸው እኮ ሞተዋል፣ ሌላ ሰው ገብቶበታል። ማን ነው? አልማዝ አትክልተኛ ነኝ ነው የሚለው ጋሽ። አትክልት ውስጥ ሰው ያስፈልገው ነበር። ለጊዜው ገንዘብ የለኝም እንጂ። አረ እኔ ገንዘብም አልፈልግ፣ እንዲሁ በነፃ ነው የምሰራው። በነፃ አሁን በየህን በጎ ፈቃደኛ አስገቢልኝ ጋሽ። እትዬ በረ ከሞታቸው ፊት ቀብር ሰጥተውኝ ነበር። ቀብዳቸውን ዝም ብሎ መብላት ሊና የከበደው ሳልሰራ
በዚህ ዘመን ህሊና የሚከብደው ሰው መገኘቱ በጣም የሚገርም ጉዳይ ነው። በል እንግዲህ ፈረሱም ሜዳውም ያንተ ነው። በሰበቡ እኛም እንጠቀማለን። እሺ በርታ። የምለው እንዴት ነው አቆፋፈር? እዚህም እዛም እንደ ፍልፍል ተቆፍራለ። እንዴ ከሚታየው ሳሪ ልክ እንደው አትክልት ቢተከልበት ቲማቲም ሰላጣ አራርቂ ኩልት ከልበዬ ነው። እሺ ጥሩ ነው። አጨራረሱ ይመር ብቻ። ወይ አረንጓዴው መሬት ምናምኑ ከብቶች ለረሃብ እንዳይጋለጡ ተለያዩ እጽዋት ንጥረ ነገር የተቀመመ ፈሳሽ ቫይታሚን ነው ማለት ግሉኮስ ማለት ይችላል በሌላ ቋንቋ። ከጥሩም ደግሞ በዚሁ ግኝት ክብቶች ምን ያህል ቀናት ያለ ምግብ መቆየት ይችላሉ የሚለውን ደግሞ ለማረጋገጥ ተነሳው ለ10 ቀናት ያህል ያለ ምግብ መቆየት እንደሚችል በፍየል ያረጋግጫለሁ። እቺ ፍየል ከቆየች በኋላ ደከመችብኝ። ስለዚህ ነበር አባቴ ግቢ ውስጥ አስሪያስ ሳርነት በላይ ያደረኩትና ዶክተር አሁን ስለ ሂሳቤ እንነጋገርና ያው ይሄ ቃለ መጠይቅ በመጽሔታችን የውስጥ ገጽ ላይ ነው የሚወጣው። የርሶ ምስል ወይ ደግሞ የመጽሐፉ ሽፋን ከበሩ ላይ እንዲወጣ ከተፈለገ ዶም አንድ ሳምፕል አለች እሷን አውጥቼ ላሳየውትና ልክ እንደዚህ ማለት ነው። ይሄ ይሄ ያለፈው ወር ተማችን ነው ምን ገርማ አይገርምም? ይሄ ውርጋጥ እኔን ሳናግረኝ ልጅ ላገባት ነው ብላ ወጆላ። አይ መጽሔታቸው እንዲሸጥላቸው አንዳንድ ጊዜ የሚለጥፉት ነገር እኮ ይኖራል። ጋዜጠኛው ስራውን የሚያውቅ ቆፍጣና ነው። እንደውም ከማንኛውም ጋዜጠኛ ይልቅ ቀድሞ እኔን ስለ መጽሐፍ ኢንተርቪው ላድርግ ያለኝ ሰው አንድ ጋዜጠኛ ሶቻ። ይሄ ነው እንጂ ውርጋጥ ቦታውን ስፍራውን የማያውቅ ወይ ጉድ። የሐምሌ ሙሽራ አዳልጦት ይወድቃል አሉ። እንግዲህ ወደፊት ለቃለ መጠይቅ ተጠንቅቆ እንዲሰጥ ብታደርገው እና ብትመክረው ይሻላል ብዬ ማኔ ልምከረው። እኔ እነግረዋለሁ፣ ልክ ልኩ እነግረዋለሁ፣ ማን እንደሆነ እነግረዋለሁ። የአትክልተኛው ስልክ ነው መሰለኝ ደክሞት ትንሽ አረፍ ብሎ። ደግሞ አትክልተኛ ቀጠር ምን አለበት በነፃ ላገልግል ሲለኝ ግቢውን ያጽዳል ብዬ እኮ ነው ያስገባዋል። ኦኬ ታበዛዋለህ እኮ ሰው እንድታምናለህ ዝም ብለህ ትቀጥረዋለህ፣ ዝም ብለህ ታስገባዋለህ። ግን ሰው ያልታመነ ማን ይታመናል? እሺ ይቅርታ፣ የደወላቸውን ደንበኛ ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ። እኔ ነገር በቃኝ ወርቅ ለማግኘት ብዬ አንዴ ማጣት አልፈልግም። እሺ ወርቁ የምትፈልገው እኮ እሷን ለማግኘት መሰለኝ። እሄ ሰሙኛላችሁ፣ ለማንኛውም ለማን ነው ካምፖራዛ ግቢ ጅ ድርሻለሁ። ከፈለጋችሁ እናንተ ሞክሩ። ይሄ ነው ሳሚ? አዎ ነው። እሺ እንደለመድከው የሆነ መላፍጠር እንጂ እግዚአብሔር ምስክሬ ነው እኔ ቀበሌ ነኝ ብዬ ግን ገብቼ መቆፈር አይቀርም። እሺ አንተ እግዚአብሔር ስትነው ወርቅ እንዲወቀላሉ ወጥቼ ቦታ ለብረት ፎከራለሁ። አንተ ክብረ ቢስ ሌላው ተውሽ። ይሄ መስኪን ጆኒ እንኳን ከኛ ጋር እዚህ ሲሰቃይ አያሳዝናችሁ? አንተ ግን ፍጽ የሆነ ነገር አስብበት። አባዬ ወሰን ሊያገባ ነው የሚለውን መጽሔት አይቶ ተበሳጭቷል። መበሳጨት ብቻ እንደ ችቦ ተቀጣጠሉ እንጂ። ደውልልህ እንዴ? አይ ይመስለኛል ማለት የሚያናድድ ነገር ነው። እኛ ተናደንል እንዴ? እራሳችን አይተነው አይደለም? ሳቸው ለወደፊት ግን ሚዲያ ላይ የምታወጣቸው ነገሮች በጣም ጥንቃቄ የተሞሉበት መሆን አለባቸው። ልጅ እሺ ይው እኔ የምልሽ የአያትሽ ግቢ ተከራየ እንዴ? አዎ የአባቴ ጓደኛ አለ። ቤቱ ሊፈርስበት ስለሆነ እዛ ለትንሽ ጊዜ ገብቶበታል። ምን ነው? አይ እነ ፍጹም ለቀረጻ ግቢን ፈልገውት ለትንሽ ጊዜ ጠይቅልኝ ብሎኝ ነው። ታዲያ ምን ችግር አለ? ለትንሽ ጊዜ ከሆነ ጋሽ ሞገሴ የተባበሯቸው። ውይ እሳቸውስ ቀና ሲሆናቸው የተባበሩ ነበር እርግጠኝነት። አይደሉም ማለት መስሎኝ ነው ጋሽ ሞገስ መመስል ዝም ብዬ ተከትይሽ ምለው
በጣም ቀናሳ ናቸው ብታይ። አሽኮይ ነው ቁፋሮ እንትን ቀርጾ ግዜ አይሰጥም። አባዬ እኮ ስካልሰማ ድረስ ችግር የለውም። ለትንሽ ቀን ስለሆነ በቃ አባትሽ መኖር በሳት ይመጣን ቀጥታ። እሺ ይሁንላችሁ። አንዱ ለሶስ አክሽን። እኔ ምለው እንዴ ነዳጅ ለታጡ ነው የምትቆፍሩት ወይስ ለመቃብር ነው? ነው ወይስ ባቡሩ በዚህ አልፋል ተብላችኋል? አይደለም አባት፣ እንትም ካራክተር ማለት ገጸ ባህሪው ትንሽ አርሶ አደር ስለሆነ ለዛ ብለው ነው። አባት ያው ታታሪ ገበሬ ስለሆነ ለዛ ነው። ስሞክ የኔ ነው የሚጫወተው። አላማ ያለው ገበሬ ነው። ግፉበት እንግዲህ። ዘገባውም ቃለ ምልልሱም አድንቀዋለሁ። ታንክ ዩ። አመሰግናለሁ ዶክተር። እንግዲህ የኢትዮጵያ ሕዝብ ምርጫ ቀርቦለታል። የሚያደንቀው ነው ምረጥ። እውነት ነው። ታንክ ዩ ዶክተር። እንደው ይቅርታና በወሰን የለዝምድና ብዙም ደስተኛ አይመስሉኝም። እንዴት ደስተኛ ሆናለሁ? እሱ ማለት በልጅ ህይወት ላይ ድንገተኛ ይወጣ አረም ወይም ፈንገስ ወይም ቫይረስ ማለት እኮ ነው። ምን በጥበብ ኢንዱስትሪም ላይ እኮ እንዲሁ ድንገት ብቅ ያለ ምናምን ቴቪጤ ነው ዶክተር። ስሙ ጥበበኛ። አንድ ጊዜ ቃለ መጠይቅ ላድርግልህ ብየው ረግጦኝ ነው ያለፈው። ይልቅስ ይህን መጽሔት ሲያነብ ዶክተሩ ዝናዬን ተጋሩ ብሎ እርድብን እንደሚል እርግጠኛ ነኝ። አይመስልህም? አዎ አይቀርም። ሰንዬ አባት ሲዋዛ አለ ፓፓፓፓፓ ከበርኳቸው። የሆነት የሚገርሙ አይደሉ እንዴ አባት? አይደል? የቱም እኮ በቃ ምንም እንጆይ ሳረክ ስራው ላይ ነው ተደፍቶ ያሳለፈው። ሸግሪ ግን ምስምሳላ ስናት አከብርም። በጣም ነው የሚገርመው። መጽሐፉን ብታነበው ደግሞ የበለጠ ትገረማለህ። ኧረ እኔ እሳቸው ለመርዳት ማለት ነው ካምፓኒ ከልቤ ተነሳስቻለሁ። የሆነት በግዴታ ሳይሆን በውዴታ አባቴን ብታስደስትልኝ ደስ ይለኛል። እኔ የምልሽ አንዴ ቲቪ ላይ ኢንተርቪው እናድርግ ምናምን ብሎኝ አሽቻቸው ነበር። አሁን ለምልሽ ብያቸው እኔ ሰዋት ጠንቅቄ አወራለሁ። በዛው ግን መጽሐፋቸው በደንብ ፕሮሞት ማድረግላቸው እንዴት ደስ ሊለው እንደምችል አስብ። ደግሞ ዝናህን ለበጎ ነገር መጠቀም በጣም ጥሩ ሀሳብ ነው። ግዴለሽም በደንባሪ አቆራቸዋል። ዋናው እንኳን እንጂ ደስ ያለሽ። ውድ ተመልካቾቻችን ከቆይታ በኋላ ተመልሰናል። እየተከታተላችሁት ያለው ቤታችን የተሰኘውን ፕሮግራማችን ነው። ከአርቲስት ወሰኔለ ጋር ያለን ቆይታ እንደቀጠለ ነው። እሺ አርቲስት ወሰኔለ፣ በትርፍ ጊዜ ምን ማድረግ ያስደስታል? በትርፍ ጊዜ ፊልም አይቶ በጣም ወዳለሁ። ይበልጥ መጽሐፍ አነባለሁ። መጽሐፍ በጣም አነባለሁ። አዎ፣ እንደውም በእጅ ላይ መጽሐፍ ይታየኛል። አዎ፣ የሚገርምሽ ነገር በጣም ጠቃሚና ጥሩ መጽሐፍ ነው። ይሄ መጽሐፍ ቆንጆ ብዙ ነገሮች አሉት። ርዕሱ የጤና ስንቅ ነው የሚለው የአቶ በላይነህ መጽሐፍ ይቅርታ፣ የዶክተር በላይነህ መጽሐፍ ነው። ዶክተር በላይነህ መኩሪያ መጽሐፍ ነው። በጣም ጠቃሚ ነገሮች ስላሉት ተመልካቾቻችን በዚህ አጋጣሚ ገዝተውት ቢያነቡት በጣም ደስ ይለኛል። እስቲ ከመጽሐፍ ውስጥ ጠቃሚ ናቸው የምትላቸውን አንዳንድ ነገሮች ለተመልካቾቻችን አካፍልል። ጥሩ፣ በጣም ጥሩ ጥሩ ጥያቄ ጠየቅሽኝ። ያው ጠቃሚ ነገሮች አሉት ብዬሻለሁኝ መጽሐፉ ላይ። መጽሐፉ ያው የጤና ስንቅ ነው የሚለው። ስለ የጤና ስንቅ ከሆነ ደግሞ ስለ ጤና ምናምን ነው የሚያወራው ማለት ነው። እና ጥሩ ነገሮች አሉት እዚህ ላይ። ከዚህ መነሳት እንችላለን። እዚህ ላይ እንደምታየው ሙዝ አለ፣ ብርቱካን አለ፣ ወይን አለ፣ አፕል። እነዚህ የነዚህ ጥምረት እና የነዚህ ጠቀሜታ ነው ይበልጥ መጽሐፉ የሚያትተው። የተቀረውን ተመልካቾቻችን ገዝተው ቢያነቡት ደስ ይለኛል። እሺ አርቲስት ወሰኔለ፣ ዝነኝነት እንዴት አገኘው? ዝነኝነት ውዱን መጽሐፌን የኢትፉት ማስታወቂያ አስመስሎታል አይደል? እንደው ምናልባት
ማንበብ አይችል ይሆናል ዶክተር። ቢያንስ ስክሪፕቱን ሲያጠና ማንበብ ይቀራል። ምናልባት በቃል እየተነገረው ይሆናል የሚያጠናው። ለማንኛውም ሰሞኑን መረጃ ማሰባሰብ አይቀር። የዛ ጊዜ እውነት ይወጣል። በእነሱ ላይ መረጃ ማሰባሰብ ምን ይከብዳል? የእነሱ ሚስጥር እንደሆነ አደባባይ ሚስጥር ነው። እንደው በሂሳብ እንስማማ እንጂ ዶክተር፣ የፈለጉትን መረጃ አምጥቼ በእጁ ነው ማስገባሉት። በባህሪው ዶክተር እርሱ እንደገመቱት ነው። በጣም ግዴለሽ ነው፣ እንዝላል ነው ዶክተር። የሚረባ ሰውም አይደለም። በምግብ በኩል በየስርቻው በየመንደሩ እየገባ ቅንስናሽ ፍለጋ፣ እነዚህ በሞራ በቅንጥጣ የተሰሩ ወጦችን ነው በጣም የሚያዘወትረው። ግን ከሁሉም በጣም የሚወደው ዶክተር ጥብሳ ጥብስ ነገሮችን ነው የሚጠባበሰው። በተለይ ቅባትና ዘይት የበዛባቸው እንደ ቺፕስ፣ እንደ ሳምቡሳ የመሳሰሉት ነገሮች በጣም ነው የሚወደው። አሉ ስጋ ያዘወትራል። እውነቴን እኮ ስጋ ያዘወትራል ዶክተር። እየነገርኩት ምናጤ ደሃ አይደል እንደ ኬታ አባቷንቱ ስጋ ይበላል ዶክተር። እኔ እሷን ፍለጋ ስንከራተቱ የእኔ እሷ ጎድም ይሆናላ። በስመ አብ፣ በስንት ጊዜ ያገኘሁትን ስጋ ላጣጥምበት። ምን ነው በፊትም ቤተሰቡ የደም ታይፑ ኤ ነው ተብሎ አትክልት እንደምናዘወትር ነግሬያለሁ አይደል? ሰሞኑን ግን አባዬ ጭራሽ ብሶበታል። ስጋ የደረሰበት ቦታ እንዳደርሱ ብሎ እውነት። እኔም አንዳንዴ ሳስበው ታውቃለህ እኛ ላይ ራሱ ሪሰርች የሚሰራ ነው መሰለኝ። እውነት አባትሽ ሪሰርች ይሰራሉ ይሰራሉ። አባትሽ ሪሰርች በደንብ ግን እኔ ወደፊት ከተጋባን ማለት ነው ማለት ከተጋባን ህይወት እንዴት ቀላል ህይወት እንደምትመስለው ሪላክስ ሾርት ነው። ግዴለሽ ማለት ነው አዳምጪ። የአባዬም ጥንቃቄ በዛ፣ ያንተም ግዴለሽነት በዝቷል። እኔ በሁለቱም መሀል ሽትላጎስሽ አና። አቤት አባባ። ሀኒ አንቺ መልካም ልጅ ነሽ። ነገር ግን ይሄ ልጅ ከመንገድሽ እያወጣሽ እንደሆነ ታዘበሽዋል። ስለ ልጁ አንዳንድ ነጥቦችን አጥንቻለሁ። አንቺ ብትይው ይሄ ልጅ የተከበረ ሙያ ያለው ደሞዙ ጥሩ ደሞዝ የለው፣ ቤት ንብረት፣ ሀኒ የወደፊት እቅድ እንኳ የለው። ምናልባት ወደፊለት ይሆናል። ፈዘኛ ነው፣ ቁመቱ አጭር፣ ምላሱ ግን ረጅም ነው። ይኸውልህ አባባ ያንተ ፈተናዎች እኮ ትንሽ ይከብዳሉ። ጎበዝ ተማሪና እኮ ሰነፍ ተማሪ የሚለየው በከባድ ፈተና ነው። አዎ፣ ግን ወሰንን ሳትቀርበው ሳትመክረው ሳታስተምረው እንዴት ነው ፈተና ሊያልፍ የሚችል? በረጅም የማስተማር ልምዴ ጎበዙን ተማሪ ከሰነፉ የሚገባውን ከማይገባው መለየት ይችላለሁ። ይዳውት ወሰን እኮ አሁን ከነበረው ማንነቱ በጣም ተሻሽሏል እኮ። ከዚህም የባሰ አህያ ነበር በይ። ሙያ ሁለተኛ ጥሩ ደሞዝ የለውም። ይሄ ያስማማናል። ወርቋን ካላገኘ ሁሌ እንደተሰደድ ነው። ሶስተኛ የራሱ ቤት የለውም። ራሱ ቤት የለውም።
ዘንድሮ ቤት ማን አለ? የቀድሞ ፕሬዝዳንት ራሳቸው ቤት ይታላቸው ተከራይተዋል እንደሚኖር ምን ደላቀር እዚህ ጋር አምስተኛ ናራተን እቅድ የለውም ፌዘኛ ነው ቁመቱ አጭር ነው ምላሱ ረጅም ነው እኔ ምለው ግን እሱ ራሱ ሎጋ ነው እንዴ ብሄሩን ስጠይቀው አይ እሱን አላነሱ አይ ምንም አይ አይ ብሄር አይጠይቁም ደስ ይላል ለጀና አንድ ነገር ያደረጋት አንድ ነገር ያቀመሳት መስለኛል ብቻ አይዞት ዶክተር የአርቲስት ሀብቱ እኮ ስሙ ነው እንደው አንድ ጉዳ ግንቼበት ስሙን ካጠፋው የኡነቴን ነው ምሎት እንደ አዲስ አበባ መብራት ድርግም ነው ማለት ሰውን ማክበር እኮ ነው የሚከብደው ማዋረድማ በጣም ቀላል ነው ዶክተር ይሄ ጥሩ አይደለም ምክንያቱም እሱን ጉዳለው ሲባል ልጅ አብራት ጉዳለች መጀመሪያ ሁለቱን ማለያየት መቻል አለብን አይም ሰሎስ ዶክተር እኔ አርቲስቶቹን በደንብ አቃቸዋለሁ ማጨስ መቃም መጠጣት መዝለል ማማገጥ እኮ ነው ሌላ እኮ ስራ የላቸውም ዋናው ስራቸው ይሄ ነው በትርፍ ጊዜያቸው እኮ ነው ያችን ትወና ሰውን የሚያጨርብሩባት ወሰን የለም ቢሆን ልጆ በእጁ እስከምትገባ ድረስ ነው ጨዋ መስሎ የሚተው ነው የሚመስለኝ ዶክተር እሷ እሱን የምትተወው እውነተኛ ማንነቱ ሲገለጽለት ብቻ ይመስለኛል እውነተኛ ማንነቱ እንዴት እንገልጣለን እንዴት ታምነናለች እኮ ነው ጥያቄው አልገባ እንዴ ዶክተር እንዴ ለክብሩ አይመጥን ይሆናል እንጂ አንድም ይገርም ሐሳብ ነበር ዶክተር ምን የቤተሰብን ክብር ለመጠበቅ ምንም ነገር ማናደርገው ነገር የለም ማይመቸኝ ማልወደው ነገር ክብሬን ዝቅ እናደርግ እንኳን ነገር ቢሆን ዝግጁ ነኝ ምን ቀደም ብዬ መምጣቴ ነበር ኳስ ስለደቃ ማነሽ ብርጭቆ አምጪለት አምጪለት ብርጭቆ አይ እኔ አለ አልጠጣም ስታንተ ከድቃዎች የለም እንዴ ፊልም ላይ እንዴ ማነሽ አምጪ ያማ ስራይ ነው ዶክተር እኔ ትንሽ ነው የሚያመኝ ኦ ያማል እንዴ አይ እንተኛ እንዴ ሲጨንቀኝ ትንሽ ያመኛል ለዛ ነው አይዞ መረምረ ከመሰለ ለሱ አይደለም ለሚያጫውተኝና የሚያጣጣይ ሰው ስለፈለኩ ነው ይቅርታ እኔ ወንድም ከጓደኞቼ ጋር ተወራርደን ነው የሆነ ፊልም ላይ አውቃለሁ ይሆናል ይሆናል ደስኔለ አዎ ሰው በጣም ደስ ይላል አያልኳችሁም ራስ ነው እና አድናቂ ነኝ ነው ፎቶ ፋዘሪ ፋዘ እንዴ በቃ አይናሽ እሺ ማለት ነው ማለት ከገና እሺ እንዴ ነው የአርቲስት ነጥብ ያው ደስ ይላል ህዝቡ ለሙያው የሚሰጠው ክብር ደስ ይላል በጣም ለከ ነው ቁም ነገር ነው አለ ልጅ እኮ አይ የኛ ስራ እኮ ቁም ነገርም አለው ዶክተር ማለት ያገርን ኢሜጅ የሚቀይር ቁም ነገረኞች ድሮ ቀር ድሮ ማህበረሰቡን የሚያነሳው መምህር ተሰው ያባት ወይም በድሜ ከፋይለ ሰው ነበር በእናንተ ዘመን እናንተና የሆሊውድ ፊልሞች ናቸው የትውልዱን አእምሮ የሚቀርጹት ማንም ዱርዬ የተነሳ ሰከራሙ የት እንዳደገ ማታ የት እንዳሳለፈ እሱም ጥበባዊ ያቀርበዋል ዘራፊው ስለ ዝርፊያ እንዴት አድርጎ እንደሚቀማ ይህን እየጻፈ ይህንን ፊልም እየሰራ የትውልዱ ህሊና ያበላሽው እየገደለው እንደሆነ መልእክትና ቁም ነገር ያላችሁ ፊልሞችም አሉ እና እኛ እውቅናችን እናንተ እውቀታችሁን አንድ ላይ አጣምረን መስራበት ነገር ቢኖር ደስ ይላል እኛና እናንተ አብረን ዶክተር እንዳይሞት እንሽ ቀስ ብሎ ቢጠጣ ይሻል የሚያመኝን ልንገር እኛ ስንት ደክመን አስተምረን ማበረጸው አንጸን ወጣቱ አንጸን ያላገኘነው ክብር እናንተ አንድ ፊልም ሰርታችሁ ታልምታላችሁ ስንት አመት የለፋበት ግኝቴ ጆሮ ሳገኝ ማንንም በአንድ ሌሊት ማሲቆ ገዝግዞ ያነነካክቶ ያገኘዋል
አመት ልፋት የጻፍኩት መጽሐፍ ሳይሰራጭ ማይረማ ከንቱ ነገር ጸቦ ይሰራጭለታል። ያ ያመኛል። ካላስ ቸገርኩሽ የሆነ ነገር ልጋግር። ቆም ሌላ ጊዜ እንትጋብዘኛል ወንድም። ያው ሌላ ጊዜ ያስተማረ ሰው ሳይደነቅ እንዳንተ አይነት ፈዘኛና ቧልተኛ ሲደነቅ ማየት ያመኛል። ዝናኩ ሁሌ ጥሩ አይደለም ማለት እስር ቤትም ነው ማለት ሁሌ ያደነቁት ማበረሰብ ነገስተት ቢያውቁት ወደ ኋላ አይልም። ለጥሩም ለመጥፎም ያጋለጥ ነው። ታዲያ መጠንቀቅ ነው። እንደኔ ጥንቁካውን አትዋረድ። እሺ ዶክተር ይቅርታ ሲበዛ ጥሩ አለው መስሎ ነገር ምንም ነገር በመጠኑ ሲሆን አይጎዳም። እንደዛ ከሆነ ጥሩ ነው ዶክተር። ለምን በመጠኑ ለምን ትንሽ ጥብስ እየበላ ለምን አናወራ? ስማ ልጄን ስጋ እንዳታበላብኝ ሰምተኛል? መስኪ አረ ዛሬ እንኳን በእናትሽ የሆነ ነገር ጠመራ አርጊበት ነው ስሪ ወርቂኔ ሾርባ። አረ ዛሬ እንኳን አባዬ ለማረ ለራሴ ሰራት ሹሮ ብቻ እኮ ያለው ከዚህ እሱ ይሻላል። ፕሊዝ አደራሽን ቅቤጣ አርጊበት በቃ እሱ ላይ። ነይ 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 የት አንቺ የተደበቅሽ ነው? ቋንጣ አለኝ እሱን ቋንጣ አላርጊበት ሹሮ ላይ። እሺ ላባዬ ምንድነው? እውነት ላባዬ ምንድነው? እሺ አንኪው አንኪው እንዳጨርሽ ሰው ጨምሮ ዘለይ። በተለይ ይህን ሰሞን ልጄን ስጋ እንዳታበላብኝ ገብቷል። የጠፋችው ፍየሌ ላይ ሪሰርች ስሰራ አንድ ኬሚካል ውድጃ ስለነበር ከመጥፋቷ በፊት ታማ ነበር። አርዳ ከተበላች በበላ ሰው ጤንነት ላይ አደጋ ልታመጣ ትችላለች። ይቅርታ ዶክተር፣ ይሄ ነገር ለፖሊስ አሳውቀዋል? አር ዩ አውት ኦፍ ዩር ማይንድ? የምግብ መመርዝ ለዚህ ሀገር ድንቅ ነው እንዴ? ብርቅ ነው እንዴ? ምን ብዬ ነው ማሳውቀው? በምግብ ጥናት ምርምር ውስጥ ስሰራ ብዙ ነገሮች አይቼ ዘንድሮ ህፃናት ምግብ ላይ እንኳን ሳይቀር ስንት አደገኛ ነገር ጭምርበት እና ይህን እያወቁ ነው ዝም ያሉት። ሻት አምስት ዓመት ሙሉ ተደፍቼ የጻፍኩትን ጽሑፍ ብታነብ ኖሮ እንዲህ አትለኝም ነበር። የማያውቀውን እውነት ሁሉ ዘላስ አቤት አቅበጠበጠ አይደለም የሰማውን ነገር ለማውራ አይደለም ዶክተር። ይህ እኮ በጣም የብዙ ህይወት እኮ የሚነካ ነገር ነው። ከማቸው አርቲስት ለህዝብ የሚያስቡ ሆዳሞች ለራሳችሁ ክብር ለራሳችሁ ገንዘብ ብዙና ስትሉ ነው የምሰሩት። ከማቸው አርቲስት ደግሞ ለህዝብ ቅርታ ዶክተር፣ እኔ ከእርሱ ይበልጥ አላውቅም፣ ግን አንደገል ልንገሮት ባለፈው ፈረንጆች አንድ የዶሮ ስጋ ላይ በሽታ ሲያገኙ ዶሮ እስከሚመረመር ድረስ ህዝቡ ምንም ነገር ዶሮ እንዳይጠቀም ብለው ለህዝባቸው መግለጫ ሰጥተዋል። እዚህ ግን በቃ ምሁራኑም ዶክተሩም ፖለቲከኛውም ብቻ ሁላችንም ለራሳችን ብቻ ነው የምናስበው። ካንተ የማይጠበቅ ትልቅ ቁም ነገር ግን ዶሮም አይንም የከለከለኝ ማህበረሰብ አሁን አንድ ዘጎደፋ አገኝቶ ላዋርድ ልስደብ ብለኝ በጃለሁ በጨራሽ እሻለሁ። እኔም እኮ እንዲዋርዱ አልፈልግም። ወይ ፍየሏ የምትገኝበትን ነገር ተመካክረን እንድናደርግ አንተ የሚያምረው ልንገር ቀልድ ቁም ነገሩን ለኛ ተውል። ይኸው እናንተ ይኸው በህዝብ ህይወት ላይ እየቀለዳችሁ ነው ያላችሁት እኮ። ማንን?
አጉርዘሽ አጉርዘ ተዋረድንበት እ ተፋታራ ሾርባ ታር አንዴ ምንድን አባላለሁ አልደወለ ቀደም እኮ እዛ ሰውሽ ጋር ሳወራ ደውላለሁ ማለት ትወስደኛለህ ብሎ ነበር እንዴስ ካን ድርስ ቆይ አንዴ ሞክሪለትና እዛ ሄዶ ቼክ ያድርግ እስቲ ድገም። እሺ በቃ ያወርኩት ብሎ ተስለማቀ ደርሰን እንጣ አይሻል ቼክ ነው ታች ነጣ ሾት አለኝ ትንሽ ቀለል አለኝ ታዋቂ ሰው አለም ሆኔ ጠቀመኝ እንጂ ዛሬ ተዋርጄ ነበር ልጆቼ መተው እንዴት አዝረከ ከሳይ በፊት ፕሊንሽ የኮንትራክት ታክሲ እሺ ተራሉታለሁ ግን ድምጽ መቅረጫው አሃ ለካዛ ነው ያለው ላምጣው ቆይ አውጣጣለሁ ቢይ እኔ ብዙ ሳላወጣ አልቀርም መቅረጫው ላይ ያለውን ድምጽ ሰርልኝ ችግር የለውም ላምጣውና ደመስሉታለሁ ስማ አማቺ አንተን ሊያጠምዱ ስለፈለጉ ነው የድምጽ መቅረጫውን ከኔ ተዋሱኝ አንቺ ግን አስማተኛ አርቲስት ነሽ ቀደምሻቸው ለማንኛውም በጃስኮ መረጃ አንተ ሰውየውን የምትበቀልበት እኔ ደግሞ በሙያ የምመጠቀበት ለቅድል ይሄ በግድ የገነቡትን ዝናቸውን ተባብረን እናፈርሳለን እኔ ስማችን ማጥፋትሽን ችግሩን መፍታት ነው የምፈልገው አንተ እኮ ከዚህ በኋላ ካህና ጋር አቅቶላል ሰውየውም ቢሆን ጠምደዋል ስለዚህ ያለህ ድል እሳቸውን አጥፍተህ አንተም እልም ማለት በቃ አንተ ሁሌ ችግር ሲፈጠር ነው አብሮት የምትመጣው እና ለአንዳንዴ ስህተት ብቻ ሳይሆን መፍትሄ መፈለግም እኮ ጥሩ ነው ውድቅ አንተ ቁም ነገር ነው እንደተጣው ለማንኛውም ችግር የለውም ቶ ባይሆን መቅረጫውን ለእኔ ስጠኝና እያየው ደምስል እውነት ነው ልካ እውነትም ችኩል ሰው ነህ ለማንኛውም ያንተና ያማችን ቅሌት በቅርብ ጋር በቅርብ ጋር አለሽ አባትሽ ምን እንዳረጋችሁ አላቅም ወድቀውልሽ
ካሁን በኋላ ላገኛ አልፈልግም ወሰን ሰማኛለ እዚህ ድረስ እየመጣ አትበጥብጥ እሺ ቀዳና አገኛለሁ ምንድነው ማዳምጥ ስለተፈጠረው ነገር ልንገርሽ አባቴን ከልክ በላይ አጠጥተኸው እንዳሳመምከው ሰምተናል እሺ አንይ ስለታመሩ በደንብ አርጋ አስረዳሽ እሱን አትመኝ ፕሊዝ ይሄን ዲስክሪፕት ሻምድሬ የመጣኸውን ንግግርህን መስማት አልችልም ህይወት ቲያትር አይደለችም እሺ በተለይ ትዳር ትልቅ ኃላፊነት የሚጠይቅ ነገር ነው አንተ ደግሞ ፈጽሞ ለዛ ብቁ አይደለህ አንይ ያንዳንዱ ነገር ተረዳሽ ቢሆን አይሻ ማን አዳምጪኛል አንይ ወሴ በቃ ምቻለውን ሁሉ አድርጋል አይደል በቃ ተረጋጋ ፍሴ ይሄ ልጅ ካናገር ካል ታረጋኩ እነሱ ግቢ ገብተን ወርቁ መፈለግ አንችልም ማለት አንተ ልጃማ አለ እንዴ ይሄ ልጅ እንደዚህ ጨርቆ ነው ስለወርቅ ታወራለ እንዴስ ነው ማላወራው ወርቁ ቢገኝ እንደ ብቻ አነጥራውለው እንዴ ምን ለማፈልግ ነው ከወርቅ በፊት ሰው ይቀድማላ አክ ሰው በሽ ነው መጀመሪያ ወርቁ ነው የሚቀድመው አንዳንድ ከራስ በላይ አስብ እንጂ አለክስ እውነቱን ነው አንዳንድ ከራስ በላይ ማሰብ ጥሩ ነው ወዴት ከታዩ ወንድም የበግኑ የፍየል የሚበላ ምን ለማለት ፈልጋለህ አይ የበግኑ የፍየል ወሴ ችግር አለ እንዴ ጻን ልጅ ችግር አለ ችግር ሲያው አነስተል ማካል ባይሆንም በዝና ምን ተዋውቅ መስል ዶክተር እንዴት ናችሁ ዶክተር አይዞህ ደህና ነው እሽሎት ወደ ቤት ተመለሳል የተፈጠረውንም ነገር ለኔና ለሃና ነግሮናል የሰራው ስህተት በጣም አሳፋሪ ቢሆንም አንተም ደግሞ መረጃውን አሳልፈህ መስጠት ትክክል አይደለም አይ እኔ መረጃውን አሳልፈህ አልሰጠሁም ጋሽ ሪካርዶን ብቻ ሰጠሁት እንጂ ሚሞሪው እኔ ጋ ነው እርግጠኛ ነህ እርግጠኛ ነኝ እውነትህን ነው እውነት ሰርጉ ምላሽ ትለዋለህ እንዴ? ይሄማ በጣም ጥሩ ነው። ና ግባልኝ። አረ ግባልኝ። ና ና ና። እስከ ከመቼ ወዲያ ነው መፍትሄ ፈላጊ ቁም ነገር እየመካው? አና አረንዝ አይደለም ተረጋጊ እንዴ። እና ምንድነው ያረክ ያለኸው? አዳምጪኝ። እና ምን ልታረግ መጣሽ? እዚህ ካሴቱን ቆይ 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 ቆይ። እኔ እኮ ያገናኘኋችሁ እንድትግባቡ እንጂ እንድትጣሉ እኮ አይደለም። ቅርታ ዶክተር ካምባላ አስተሰሰም የማጋለጥ እድል ለርሶ ሰጥቻታለሁ ነገ ከነጎዳ ሚዲያ ላይ ከመውጣት በፊት ራስዎ ስተተውና ምን ይቅርታ ቢጠይቁና ፍየሎም ትገኝበት ነገር ቢፈልግ ነው የሚሻለው አለበለዚያ የሚቀጥለው ሳምንት ደግሞ ቅበላ ነው እኔም ራስህ እውነቱን ብታሳውቅ ይሻላል ነው ምለው ለስተተህ ኃላፊነቱን ወስደህ ሰዎች እንዲጠነቀቁ ብታደርግ ህዝብም ታሪክም ይቅር ሊል ይችላል ቆይ አሁን እኮ ኦልሞስት ወር አልፎታል ለምንድነው አባዬ ባለፈ ነገር ላይ መጨናነቅ ያለበት? ሰምኛለሽ አና አንቺም አባትሽ እንደምትቆረቆሩ እኔም ላሳደገኝ ዝም ቆረቆራለሁ። አና አና ምንድነው? ይሄ ልጅ ከዚህ በፊት ብዙ ጊዜ ቢሳሳትም አሁን ጥሩ ሐሳብ አመጣል። በስተርጅና ያንተንም የቤተሰብህንም ክብር አል ነው ምትለኝ? ስህተትን ማመንና ኃላፊነትን መውሰድ ያስከብራል እንጂ በፍጹም አያዋርድ። ስማ፣ እኔ በምግብ መመረዝ የመከሰስ ከሆንኩ አንተና መሰሎችህ ደግሞ የሰውን አእምሮ በመመረዝ ትከሰሳላችሁ። አንተ ሄድና ደሞ እኔ አሰምናለሁ አንተም እሱ ያለህን አስበው ባፍ የሚገባ መርዝ ብቻ ሳይሆን ባይንም የሚገባ ይጎዳል።
እሺ አመሰግናለሁ ተመከስ። አሁን ስራውን አሁን ፊልም እናስበት ደስ ይለኛል። ማለት ማለት በቃ በመልክቱ ልክ እሱን ተ የታመሩን ጉዳይ ብታስበት ጥሩ ወሰን ሚሞሪውን ካልሰጠኝው የሁላችሁንም ስም ለማጠፋ ብሎ እየፎከረ ነው። እሺ አንተ ሲጀመር ምን ስም አለህና ነው ስም የሚጠፋው? ማን ያውቃል? አረ ለምኛ ስንት ታሪክ ሰሩ ሰው ስም ይጠፋል እንዴ? ያንን ጉዳይ ለማሳወቅ ወሰኑ ማለት ነው። አንተ ሞገሴ ያሳመናቸዋለሁ ብሏል። ታሪያኩ ይሄ ደስ ሊል እኮ ነው የሚገባው። ያው ምን ያስደስታል? ስንት ለሀገር ጠቃሚ የሰሩ ሰውዬ ስማቸው ቢጠፋ ምን ያስደስታል? አልገባችሁም? ጭንቀቴ ፍጽ ይበልጥ መጽሐፍ ምታረቡት መጽሐፍ ጭንቀቴ ይገባችሁ ነበር። ምን እንኳን በቅጡ ጨርሰ ማታቅ ሰውዬን የሚያል መጽሐፍ ጨረስኩ ነው የምትለው? ይነበባል። ምስጋና ለወይዘሮ አሰገደች ተስገራና ለፍልስካምታለት አንድ ነገር መጣልኝ። ነገ ቁፋሮ መቀጠል አለብን። ደስ ዛሬ ማይቆፈራል ይቆፈራል አ ወርቆስ እንዳንተ ያባለ እንዴ ቆሞ ማየት ይችላል። ባለፈው ራስ ወርቁ በደንብ አይቻለሁ ጫፉ ነው ደርሶ ሰርቪስ ወርቁ ይገኝ እንጂ ዋና ዶክተር ይሆነው ዋስ እንደሆነ ዛሬ ከዛ መልስ እኮ ወርቁ ተቀለጠሽ በኋላ እንግዲህ አማሬለ እንዴ ያንዳንድሽ ከኋላ ትሆኛለሽ። ድህነት አበቃ። አሁን መጣውኝ ሰሞኑን ጠፋውኝ አይደል? የላውታ ስራ ይዤ ጠፋውት። ያው አሁን ጀመርኳትን ቆፈር ቆፈር አድርጌ ለምርፍ ይዤ መጣውት። አጋዥም ይዤ መጥቻለሁ። ግባ በል ግባ ተፋክለ መልካም ፊልም ምናምን እንቀርጣለን ብለው ምን ዳስመሰል ምንድነው ደግሞ የመሰለው ግን ዳምሽ ይሉም እንደ ነኝ ቤት ጋሽ አረፍ ብለዋል ነው። እሺ እኔ እጃለሁ። አንተ ተጫወትበት። እዚህ ቅርብ ቅርብ ፖሊስ ጣቢያ አለ እዚህ ሰፈር። ቶሎ በል ቶሎ እዛው ሰደኝ። ቶሎ በል ቶሎ በል ቶሎ በል።
الإنسبكتر من دونه يتكاد يعني من دونه ألقى بيه دكتور أندي كثر لي يو دكتور الإنسبكتر الإنسبكتر ما تناشون لين سويش ما أنت ما ناشون إلا غرامي شكري له سيدي يا أتكلتوس نور كني كبر قاسيلو أنتم كفر ور كنا وتر أو في لما هو نيجبني مسافات شوي مسجنا لور كيل في يني بلون سايو يا وريدهم تشكل لين أبواري أنا غروشنا لاس تولم እንጂ ብዙ ጊዜ ወርቄ ወርቄ ሲባል ሰማለሁ። ወርቄ ወይም ጎልድ የሚሏት ክብር ማድረግ ስላገኝባት ነው። ለማንኛውም ማንቺ በኋላ ፎቶ እንሰለን እሺ? ጥሩ ና አሁን። ዶክተር እንግዲህ ባጭሩ እንዲ ነው። ተከራይዋ ፍየሏ ድንገት ታማባት ሞታለች መሰለኝ። አርቲስት ወሰኔ ለው የሴትዮዋን ኑዛዜ ይቀበላል። እርሶ ስለተከፉና ስለተበሳጩ አይቶ በኑዛዜው መሰረት አውጥቷታል ፍየሏ። ናይ ልጅ ሊኮሩበት እንጂ ሊበሳጩበት ወይም ሊያዝኑበት አይገባም። ይቅርታ እኔ ካውንዲያ ያው የቤተሰብ አባል ስለሆነ ግልጽነት መኖር አለበት ብዬ አስባለሁኝና መጀመሪያ ቁፋሩን እየጀመርኩት ሴትዮዋ ወርቅ ያሉ ይመስለኝ ነው። ሰሚያለ ለማን ያው ነበረው እንደዚ ስቅ የፈንድከላከ ወቀሲ ዶክተር የውለቴን ነው ይቀልልኳል ተሳክቶላል ደባር ጋስቀኛል ተሳክቶላል እኔንም ከብዙ ያምሮ ቀሳደ መህኛል ወደትም አውተኛል በጣም ሰግዳለሁ በጣም በለጋችሁ ማባካችሁ ባካችሁ በጣም ደስ ስላለኝ ለከም ገፍተ ጦጦስ ናዘጋጃለን ኮይን ጋር ባካችሁ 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 እና ቀረጻውም ቁፋሮም ይወሸት ነው ማለት ነው አንይ ሁሉንም ያደረኩት ላንቺ ብዬ ነው ያው ቤተሰብ አሉና አለ ለዛ ብዬ ለኔ ብለ ግን ዲማጥ በርበር አለበረብ አንይ ሰው ስታቱን ሳምን ይከብራል እንጂ አይዋረድም ከዚህ ተ ቀላል ነው ያዛው እንጂ እህ ዶክተር ተጋሽ ዶክተር ያሽ ዶክተር እንደምን ከርመሻል ነያዩ ማዘን ባንቺ ያዩ ማዘን በየነጋው ሞርቶን በያይ ወነ ምራሉ ከይዱ ብሎ ሳቶ ለምዮ ማሚዮ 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 ማሚዮ
Mommy, yo, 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 mommy, yo,